ልክ የዛሬ አንድ ዓመት ታሳስ 2 2015 ነበር አስደንጋጩና ያልተጠበቀው የታሪኩ ብርሃኑ ባባ ህልፈት የተሰማው ሞት ክፉ ነውና ባባን ከረጅም ጉዞ ቢገታውም ህያው ስራዎቹ ግን ዛሬም ከመቃብር በላይ ናቸው ሰላም ጤና ስጥልኝ የተወደዳችሁ የዘኪቲዮ ቤተሰቦቻችን በያላችሁበት ሰላምና ጤና ፍቅርና በረከት ከእናንተ ጋር ይሁን እንላለን ዘኪቲዩብን ያልተቀላቀላችሁ አድማጭ ተመለካቾቻችን ሰብስክራይብ በማድረግና የደወሉ ምልክት በመጫን አብሮነታችሁ ከኛ ጋር እንዲሆን እንጠይቃለን ሀሳብ አስተያየታችሁንም በኮሜንት መስጫ ቦክሱ ላይ በመስጠት እንድታጋሩን የአክብሮት ጥሪያችን ነው ህይወት ካሳሁን አበራችሁ ምቀው ይሆናል መልካም ቆይታ የተወደዳችሁ አስቀድመን ከነገርናችሁ ታሪኮ ብርሃኑን ከሚመለከተው ዜና በተያዘ ደግሞ እንዳልካቸው ዘነበ ቅጽረ ቤተ ክርስቲያን እንዳይገቡ እገዳ መልጣሉን መላከ ብስራት መኮነን እሸቱ ማሳወቃቸውንም ወደ እናንተ የምናደርስ ይሆናል እስከመጨረሻው አብሮነታቸው አይለያል ባባን ለመጀመሪያ ጊዜ ከህዝብ ጋር ያስተዋወቀው ስራ ዛሬም ድረስ ለስሙ መጠሪያ የሆነው ባባ የሚለው ስያሜ እንዲያገኝ ያደረገው ላውንደሪ ቦይ የተሰኘው ፊልም እንደሆነ ይነገራል ላውንደሪ ቦይ ከሳያደ ምስጋ የተወነበት ድንቅ ብቃቱን ያሳየበት ና በ203 ዓ ም ለመጀመሪያ ጊዜ ከህዝብ ያስተዋወቀው ስራው ነው ይሁን እንጂ ከዛ በኋላ በተለያዩ ብዙ ፊልሞችና የሙዚቃ ቪዲዮ ላይ በመሳተፍ ድንቅ ብቃቱን ያሳየ አይረሴ ተዋናኝ ነበር ባባ ከ130 በላይ ፊልሞች ላይ ተወነ ሲሆን ከነዚህ ውስጥም የአራዳ ብላቲና ወፌ ቆመች ባላገሩ አስነኪን የፍቅር ኤቢሲዲ እና ሌሎችም ይጠቀሳሉ ከዚህ በተጨማሪም ለመጨረሻ ጊዜ የተወነበት ወዳጅ የተሰኘው ፊልም ተመርቆ በሲኒማ ቤቶች መታየት መጀመሩም ይታወቃል ባባ በፊልም ኢንዱስትሪው ላይ ከጊዜ ወደ ጊዜ እያበራና እየደመቀ የመጣ ኮከብ የነበረ ቢሆኑም በ38 ዓመቱ ከዚህ ዓለም በሞት ተለይቷል አርቲስቱ ከአይራሴ ስራዎቹ በተጨማሪ በመልክም ሳይቀር መሳያዩን ብቸኛ አንድ ወንድ ልጅ ለመታሰብ ያነጥለውልን አልፏል በመጨረሻም ሞት ለሁላችንም የማይቀር መዳረሻችን ቢሆንም ታሪኩ ብርሃኑ ስራዎቹ ከኛ ወደፊት ዘመን ይሻገራሉእና ላበረከተልን ነገር ሁሉ ምስጋና እያቀረብን ለወዳጅ ዘመዶቹ መጽናናትና ብርታት እንዲሰጣቸው ተመኝተናል ወደ ኋላ መለስ ብለን ታሪኮቹን ስናገላብጥ እናገኘን ታሪኩ ብርሃኑ አምባው በቀጽል ስሙ ባባ የተወለደው በ1977 በመዲናዊቱ አዲስ አበባ ተክለ ሃይማኖት ጌጃ ሰፈር ቀበሌ 43 ተወለደ በመጀመሪያ ፊልሙ የሰራው ላውንደሪ ቦይ ከሳያደምሴ ከመቅደስ መልስና የመሳሰሉት ጋር ሲተውን የገጸ ባህሪ ስሙ ባባ ነበር በዚህ ምክንያት ባባ የሚል ስያሜ ሊያገኝ ይችሏል የፊልሙ ሙዚቃ መግቢያ የሚሰራው ደግሞ ኤልያስ መልካ ነበር በፊልሙ መንደር መተወን ብቻ አይደለም ስራው ዳይሬክተር ደራሲ ጭምር ሆኖ ሰርቷል እንደ አብነት ለመግለጽም ጉዳዬ የተሰኘው ፊልም ነበር ታሪኩ ብርሃኑ ባባ የሚዲያ ጋጋታ አይፈልግ ተደብቆ የሚኖር ሊታይ የማይል አርቲስት ነበር በደግነቱ ዙሪያ ደግሞ ገደብ የሌለው ማህበራዊ ኑሮ ደግሞ ተግባቢ ተጫዋች እንደነበር ጓደኞቹ ይመሰግራሉ በ2000 ዓመ ም የኢትዮጵያ አይን ባንክ 23 ዓመቶ ሳለ የአይን ብሌኑን ለመለገስ ተስማምቶ ቃል ገብቶ ነበር ይህም በቤተሰብ በጓደኞቹ ትብብር ተፈጻሚ ሆኗል ለቤተ ክርስቲያን ግንባታ ከጓደኞቹ ጋር በመሆን ብር ሲያሰባስብም በማህበራዊ ኑሮ ላይ በጸባዩ እጅግ ትሁት እንደነበር ይታወሳል ላውንደሪ ቦይ ኢንጂነሩ ቦሊ ማነቂያ እርቅ ይሁን ወንድሜ ያዕቆብ ጉዳዩ እንደ ባልና ሚስት ወሪ ነጋኒ የመሳሰሉ ፊልሞችም ብዙ ብዙ ቅና ትርፎባቸዋል የአስራ ሁለተኛው የኢትዮጵያ ኢንተርናሽናል ፌስቲቫል በምርጥ ተዋናይ ሁለተኛ የለዛ አዋርድ ሽልማት ሰባተኛ አዲስ ሚዚካ አዋርድ ዲጄ በቢ የሚያዘጋጀው ላይ እንዲሁም የኢትዮጵያ የአይን ባንክ አምባሳደርም ለመሆን ችለዋል ፍሳ ሰገን ይፍጠር ሰለሞን ሙሄ ሰላም ተስፋይ ማህደር አሰፋ ሀና ዮሐንስ ኢሳ ሳያት ደምሴ መኮንን ለአከ እዮብ ዳዊት ብዙዎችም ታሪኩ ባባ አብሯቸው ከተጎናቸው አርቲስቶች መካከል ናቸው ታሪኩ ባባ ከተዋናይት ቃል ኪዳን ጥበቡ ጋር ትዳር መስርተው አንድ ልጅንም አፈርተው ነበር ደግ የዋህ የደግነቱ ሚስጥር ገዳብ የሌለው ይሉቷል ጓደኞቹ ሲገልጹት ታሳስ 2 2015 በተወለደ በ38 ዓመቱ ልክ በዛሬ አመት ማለት ነው ከዚህ ዓለም በሞት ተለይቶ ነበር ታሪኩ ባባል ለተውስታ መለስ ብለን ወደ እናንተ የህይወት ታሪኩን ቀጫብ አድርገን ወደ እናንተ አቀርበናል ወደ ቀጣዩ መረጃችን ደግሞ እናልፋለን ውድ የተከበራችሁ ተመልካቾቻችን ቀጣዩ መረጃ የሚያመላክተን ጋዜጠኛ እንዳልካቸው ዘነበ ቅጽረ ቤተ ክርስቲያን እንዳይገቡ አግደናል ሲሉ መላከ ብስራት መኮነን እሸቱ ገልጸዋል ቤተክርስቲያን ቅጥር ግቢ እንዳልገባ የሚል እግድ የለም ኖሮ ማያውቅም ሲል ደግሞ እንዳልካቸው በሰጠን መረጃ ተናግሯል የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ብርብር ቅዱስ ገብርኤል ቤተክርስቲያን እንዳልካቸው ዘነበ ወደ ቤተሰብ በሚመጣበት ወቅት ቤተክርስቲያን ገብቶ ቢገኝ ለሚደርስበት ችግር ኃላፊነት ይውሰድ ስትል በደብሮ አስተዳዳሪ መላከ ብስርት መኮንን እሸቱ በ30032016 ዓ ም የተጻፈ ደብዳቤ ማስጠንቀቂያ መውጣቱ መረጃ ደርሶናል ቤተ ክርስቲያን ቅጥር ግቢ እንዳይገባ ምክንያት ተብሎ የተገለጸውም በማህበራዊ ሚዲያ በተለያየ ጊዜ እርስ የብርብር ደብረ ብስራት ቅዱስ ገባ ቤተ ክርስቲያን ዲያቆን እንደነበሩ በመግለጽ ያልሆነ ታሪክ በመናገሩ ባሻገር ባሻገር ከወዴት አግኝተው እንደለበሱት ባልታወቀ ልብሰ ተክኖ ፎቶግራፍ ሚዲያ ላይ በመለጠፍ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን አስተምሮ እና በማጣላት የተጠመዱ ግለሰብ በመሆኑ ተረጋገጠ ሲሆን በመሆኑም ሳይማሩ ተምር ሳይበቁ በቅቻ ብለው የለበሱትን ልብስ ተክኖ የያዙትን መጽረ መስቀል ከውዴት እንዳገኙት አጣርተን በወንጀል የምንጠይቁት መሆኑን እንገልጻለን ሲሉ የደብሮ አስተዳዳሪ በወጡት ደብዳቤ ላይ ገልጸዋል ይህም እንግዲህ ለእንዳልካቸው እንዲደርስ ተደርጓል ጉዳዩን አስመልክቶ ፋስት መረጃ እንዳልካቸው ዘነበና አናግሮ ነበር ለጊዜው ብዙ ማለት አልፈልግም ነገር ግን ስድስት ዓመት የቀደስኩበት ደብር አላውቅህም ማለቱ እንዳስገረመው ገልጾ አንድ አገልጋይ ከአገልግሎቱ ሊታገድ ይችላል የአገልግሎት ማዕረጉን ሊያጣ ይችላል እንጂ ቤተ ክርስቲያን ቅጥር ግቢ እንዳይገባ የሚል እገዳ የለም ኖሮም አያውቅም ይህ ስህተት ነው ሲል ለፋስት መረጃ በሰጠው መረጃ እንግዲህ ተመላክቷል ማለት ነው ቀጣዩን ደግሞ ተከታትለን ወደ እናንተ የምናደርስ ይሆናል የተወደዳችሁ ክብሯን የዘኪቱ ቤተሰቦቻችን ከቅርብ ጊዜ ወዲህ ማህበራዊ ሚዲያዎችን ለበጎ አላማ ለበጎ ሀሳብ የሚጠቀሙ ሰዎች እንዳሉ ሁሉ ማህበራዊ ሚዲያ ላይ ወጥተው ደግሞ አላስፈላጊ የሆኑ ንግግሮችን የተለያዩ እምነቶችን የሚነኩ ንግግሮችን እና አላስፈላጊ የሆኑ ከማህበረሰባችን ሴት አመለካከት አብሮ ከመኖር ከመቻቻል ከባህል የወጡ አስተሳሰቦችን የሚናገሩ ግለሰቦች ተበራክተዋል ሁላችንም ማህበራዊ ሚዲያን ለበጎ አገልግሎት ከተጠቀም ነው ብዙ ልንቀርፋቸው የምንችላቸው ችግሮች እንዳሉ ዘኪ ያምናል ማህበራዊ ሚዲያዎችን ለበጎ አላማ ተጠቅመው ለብዙዎች የታረፉ ለብዙዎች መድረስ የሚችሉ እንዳሉ ና በተለይ ማህበር ሚዲያዎችን ስንጠቀም አጠቃቀማችን ላይ ከፍተኛ የሆነ ጥንቃቄዎችን ብናደርግ መልካም ነው የሚል ሀሳብና አስተያየት ለመስጠት ያክል ነው አብራችሁ ስለነበራችሁ እጅግ አርገን እናመሰግናለን ባላችሁበት ሁሉ ሰላማችሁ እንዲበዛ ተመኘን ዘኪ ላይክ ሼር እና ሰብስክራይብ በማድረግ እንዲሁም የደውላል ምልክት በመጫን ዘኪ ዩቲዩብ ለሚሰራቸው የማህበራዊ ርዕሰ ጉዳዮች ላይ እንዲሁም በተለያዩ የበጎነት ስራዎች ላይ ሀሳብና ሴታችሁን በማስቀመጥ አጋርነታችሁ ከኛ ጋር እንዲሆን የአክብሮት ጥሪያችን ነው መልካም ጊዜ እንዲሆንላችሁ ተመኝተናል